ሰላም ሰላም ውድ የላንጋኖ ስፖርት ተከታታዮች እንዴት ናችሁ? የአውሮፓ የውስጥ ሊጎች ትላንትና ጀምረዋል። የእንግሊዝ ፕሪሚየር ሊግ፣ የጀርመን ቡንደስሊጋ እና የፈረንሳይ ሊጋ ትላንትና ጀምረዋል እና ሌሎችን በቀጣይ ሳምንት የሚጀምሩ ይሆናል። እኛም በዛሬው ፕሮግራማችን ላይ ትላንትና የተደረጉ ጨዋታዎችን እና ዛሬ የሚደረጉ ጨዋታዎችን ለእናንተ ጥቆማ እንሰጣለን። እናም እስከ መጨረሻ አብራችሁ እንድትቆዩ እየጋበዝኩኝ አሁን በቀጥታ ወደ መረጃዎቹ እናልፋለን። የእንግሊዝ ፕሪሚየር ሊግ በትላንትና ሁለት ሲጀምር ከሜዳ ውጪ የተጫወተው አርሰናል ክሪስታል ፓላስን 2-0 በሆነ ውጤት አሸንፏል። ባለው የደፈው የውድድር ዓመት የመጀመሪያውን ጨዋታ በሽንፈት የጀመረው አርሰናል ዘንድሮ ግን ሽንፈቱን በመቀልበስ 2-0 በሆነ ውጤት ከሜዳ ውጪ በማሸነፍ ወደ ኤምሬት ተመልሷል ማለት ነው። አርሰናል የመጀመሪያውን ጨዋታ ማሸነፍ ችሏል። ዛሬ በርካታ ጨዋታዎች የሚካሄዱ ሲሆን ከዛ ውስጥ የተመረጡ 3 ጨዋታዎችን አንዳንድ መረጃዎችን ለእናንተ አካፍላለሁ። መጀመሪያ 8:30 ላይ የሚደረገው የፉልሃም እና የሊቨርፑል ጨዋታ ነው። አዲስ አዳጊው ፉልሃም ባለፈው የውድድር ዓመት ሁለተኛ ሆኖ የጨረሰውን ሊቨርፑልን በሜዳው ያስተናግዳል እና ከዚህ ጋር የተያዘ አንዳንድ መረጃዎችን ላቀብላችሁ። በፉልሃም በኩል ሃሪ ዊልሰን፣ ናታንያል ቻሎባ እንዲሁም ጆይ ብራያን ከዚህ ጨዋታ ውጪ መሆናቸው ተረጋግጧል ማለት ነው በጉዳት ምክንያት። እናም ምናልባትም ጆይ ብራያን ለጨዋታው ሊደርስ ይችላል እና በኋላ ላይ ምርመራ እንደሚደረግለት ክለቡ አስታውቋል። በሊቨርፑል በኩል ግን በኮሚኒቲ ሺልዱ ያልተሰለፈው አሊሰን እንደሚመለስ ነው የሚጠበቀው። ናቢ ኬታ ደግሞ በኋላ ላይ ምርመራ እንደሚደረግለት ታውቋል። ኢብራሂማ ኮናቴ፣ ካርቲስ ጆንስ እና ኮስታ ሲሚካስ ደግሞ ሁሉም በጉዳት ከሜዳ ውጭ ናቸው። እንዲሁም በተጨማሪም ዲየጎ ጆታ፣ ኮሚሂን ኬሌሄር እና አሌክስ ኦክስሌድ ቻምበርሌንም ገና ከጉዳታቸው እያገገሙ ስለሆነ በዚህ ጨዋታ ላይ እንደማይሰለፉ ታውቋል ማለት ነው። ሊቨርፑል በርካታ ተጫዋቾችን በዚህ ጨዋታ ላይ በጉዳት ምክንያት ላያሰልፍ ይችላል። እናም አንዳንድ እውነታዎችን እናካፍላችሁ። ፉልሃሞች በ2020-21 ፕሪሚየር ሊግ ውስጥ በነበሩበት ጊዜ ከሊቨርፑል ጋር ያደረጉትን ሁለቱንም ጨዋታ አልተሸነፉም። በሜዳቸው አንዳቻ የተለያዩ ሲሆን ከሜዳቸው ውጪ ደግሞ አንፊልድ ላይ ሊቨርፑልን 1-0 ማሸነፍ ችለዋል። ነገር ግን ፉልሃሞች በሜዳቸው ያደረጉትን ያለፉትን 6 የፕሪሚየር ሊግ ጨዋታ ከሊቨርፑል ጋር ማለት ነው ከስድስቱ ጨዋታ ማሸነፍ የቻሉት አንዱን ብቻ ነው። እሱም በ2011 ነው። ከዛ በኋላ ግን በሜዳቸው አንዳቻ የወጡ ሲሆን 4 ጊዜ በሊቨርፑል ተሸንፈዋል። ፉልሃሞች ባለፈው የውድድር ዓመት 106 ጎል በማስቆጠር ነው የሻምፒዮንሺፑን ዋንጫ በማሸነፍ ወደ ፕሪሚየር ሊግ ያደጉት። ፉልሃሞች ከ2013 ወዲህ 3 ጊዜ ወደ ፕሪሚየር ሊጉ ማደግ ችለው ነበረ። ነገር ግን 3ቱንም ጊዜ ተመልሰው ወደ ታችኛው ዲቪዚዮን ወርደዋል። በ2013-14 በ2018-19 እና በ2020-21 ወደ ፕሪሚየር ሊጉ ካደጉ በኋላ በቀጣይ ዓመት ተመልሰው ወደ ሻምፒዮንሺፑ ተመልሰዋል። ፉልሃሞች ባለፉት 5 የውድድር ዓመታት ማለትም ወደ ፕሪሚየር ሊጉ ባደጉበት የተለያዩ ዓመታት 5ቱንም ጊዜ የመጀመሪያውን ጨዋታ ተሸንፈዋል። ፉልሃሞች ያለፉትን 10 የፕሪሚየር ሊግ ጨዋታዎች ማሸነፍ አልቻሉም። ለመጨረሻ ጊዜ ግን ያሸነፉት የዛሬውን ተፎካካሪያቸውን ሊቨርፑል ነው። በዚህም መሰረት ፉልሃሞች 2 ጊዜ አቻ ሲወጡ 8 ጊዜ ደግሞ ተሸንፈዋል። ፉልሃሞች ከ1961 እስከ 62 በሜዳቸው ያደረጉትን 7 ተከታታይ ጨዋታዎች ተሸንፈው ነበረ። ከዚህም በፊት በ2021 በፕሪሚየር ሊግ ውስጥ በነበሩበት ጊዜ 6 ተከታታይ የሜዳ ጨዋታቸውን ተሸንፈው ነበረና ዛሬ በሊቨርፑል በሜዳቸው የሚሸነፉ ከሆነ ይህንን ታሪክ ይደግማሉ ማለት ነው። 7 ተከታታይ የሜዳ ጨዋታን በመሸነፍ ሊቨርፑሎች ባለፈው የውድድር ዓመት 94 ጎል በማስቆጠር ነበረ በፕሪሚየር ሊጉ ሁለተኛ ሆነው ያጠናቀቁት። ይህ ታዲያ በክለቡ ታሪኩ ውስጥ ከፍተኛው ጎል ነው። ይህ ታዲያ በፕሪሚየር ሊጉ ታሪክ በሊቨርፑል የፕሪሚየር ሊግ ታሪኩ ውስጥ ከፍተኛው ጎል ነው፣ 94 ጎል ማለት ነው። ሊቨርፑሎች ባለፈው 19 የፕሪሚየር ሊግ ጨዋታ አልተሸነፉም። 16ቱን አሸንፈው 3ቱን ደግሞ አቻ መውጣት ችለዋል። ሊቨርፑሎች ባለፈው 3 የፕሪሚየር ሊግ ጨዋታ መጀመሪያ ላይ ከተቆጠረባቸው በኋላ ጨዋታውን ተመልሰው ማሸነፍ ችለዋል። በ3ቱም ጨዋታ ደግሞ የተቆጠረባቸው 15 ደቂቃ ከመሙላቱ በፊት ነው። ከዚህም በፊት 4 ተከታታይ ጨዋታዎችን ከመመራት ተነስቶ ማሸነፍ የቻለው አርሰናል ነው። አርሰናል በ2012 በ4 ጨዋታዎች እየተመራ 4ቱንም ማሸነፍ ችለዋል። ሊቨርፑል ምናልባትም ዛሬ መጀመሪያ ላይ ተቆጥሮበት የሚያሸንፍ ከሆነ ይህን የአርሰናል ሪከርድ የሚጋራ ይሆናል።
ሊቨርፑሎች ያለፉትን አራት የፕሪሚየር ሊግ የመክፈቻ ጨዋታዎችን ማሸነፍ ችለዋል። በአራቱም ጨዋታ ላይ 3-3 ጎል ማስቆጠር ችለዋል። ሙሐመድ ሳላ ባለፉት 5 የፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ጎል ማስቆጠር ችለዋል። ዛሬ የሚያስቆጥር ከሆነ 6ኛው ይሆናል ማለት ነው። በ6 ተከታታይ አመት ጎል ያስቆጥራል ማለት ነው። ለማንኛውም ዛሬ 8:30 ላይ በክራቨን ኮቴጅ ፉልሃሞች ሊቨርፑልን ያስተናግዳሉ። ይህን ጨዋታ እንድትከታተሉ የጋበዝን፣ የዚህን ጨዋታ ግምት በኮመንት ሳጥን ውስጥ እንድታስቀምጡልን እየጋበዝን አሁን ደግሞ ወደ ቀጣዩ ጨዋታ እናልፋለን። 11 ሰዓት ላይ 4 ጨዋታዎች ይካሄዳሉ። ቦርንሞዝ ከአስቶን ቪላ አዲስ አዳጊው ነው ቦርንሞዝ። እንዲሁም ሊድስ ዩናይትድ ከወልቨርሃምፕተን ዋንደረርስ፣ ኒውካስል አዲስ አዳጊውን ኖቲንግሃም ፎረስት፣ እንዲሁም ቶተንሃም ሆትስፐር ደግሞ ሳውዝሃምፕተንን ያስተናግዳል። ከቶተንሃም እና ሳውዝሃምፕተን ጋር በተገናኘ አንዳንድ መረጃዎችን እናቀብላችሁ። የቶተንሃሙ ኦሊቨር ስኪፕ በጉዳት ምክንያት አይሰለፍም። እንዲሁም አዲስ ፈራሚው ኢቬስ ቢሱማም በጉዳት ምክንያት ከዚህ ጨዋታ ውጪ እንደሆነ ታውቋል። ሪቻርልሰን ደግሞ ባለፈው አመት ተቀጣጣይ ነገር ወደ ደጋፊ በመወርወሩ 2 ጨዋታ ቅጣት ተጥሎበት ነበረና ሁለተኛው ጨዋታ የዛሬ ጨዋታ ስለሚሆን ይሄኛውን ጨዋታ ያልፈዋል ማለት ነው። ስለዚህ አዲስ ፈራሚው ሪቻርልሰን በዚህ ጨዋታ ላይ አይሰለፍም። በሳውዝሃምፕተን በኩል ደግሞ ናታን ቴላና ቲዮ ዎልኮት በጉዳት ምክንያት የማይሰለፉ ሲሆን ቲኖ ሊቫርሜንቶም ደግሞ ለረጅም ጊዜ ከሜዳ ርቋል። እሱም በዚህ ጨዋታ ላይ እንደማይሰለፍ ታውቋል። ከዛ በተረፈ አሰልጣኝ ራፍ ሐሰን ሁትል በርካታ አዳዲስ ተጫዋቾች የመሰለፍ ዕድል እንደሚሰጡ ነው የሚጠበቀው። ከእውነታ ጋር በተያያዘ ሳውዝሃምፕተን እና ቶተንሃም በመክፈቻው ጨዋታ ሲገናኙ ይህ አራተኛቸው ነው። ከዚህም በፊት ቶተንሃም 2 አሸንፎ 1 አቻ ወጥተዋል። ዛሬ ደግሞ ለአራተኛ ጊዜ በመክፈቻው ጨዋታ ይገናኛሉ። ሳውዝሃምፕተኖች ከቶተንሃም ሆትስፐር ጋር ባደረጉት ያለፉት 15 ጨዋታ ላይ በሁሉም ላይ ጎል ማስቆጠር ችለዋል። ባለፈው የውድድር ዓመት ሳውዝሃምፕተኖች ቶተንሃምን በሜዳቸው 3-2 ማሸነፋቸው ይታወሳልና ከ1971 በኋላ ዛሬ ደግመው ቶተንሃምን በሜዳው የሚያሸንፉት ከሆነ ያንን ታሪክ ይደግማሉ። ቶተንሃም ሆትስፐር ከ5 ያለፉት የፕሪሚየር ሊግ የመክፈቻ ጨዋታዎች ውስጥ 4 ማሸነፍ ችሏል፣ አንዱን ደግሞ ተሸንፏል። ቶተንሃሞች በሜዳቸው የቅዳሜ 11 ሰዓት ጨዋታን ሲያደርጉ ይህ ከ3 ዓመት በኋላ የመጀመሪያው ነው፣ ወይም ደግሞ ከ973 ቀን በኋላ ነው ቶተንሃሞች በሜዳቸው በቅዳሜ ዕለት 11 ሰዓት ላይ ጨዋታውን የሚያደርጉት። ለመጨረሻ ጊዜ ቅዳሜ 11 ሰዓት ላይ ቶተንሃሞች በሜዳቸው መጫወት የቻሉት በ2019 ነበረ። ያንን ጨዋታ ደግሞ በርንሌይን 5-0 ማሸነፍ ችለዋል። እንዲሁም ከ2001 በኋላ ከ21 ዓመት በፊት በኋላ ማለት ነው ቶተንሃሞች የመጀመሪያውን ጨዋታቸውን በሜዳቸው 11 ሰዓት ላይ ማድረግ ችለዋል። ሃሪ ኬን በፕሪሚየር ሊጉ 8 የመክፈቻ ጨዋታዎች ውስጥ በ7 ጎል ማስቆጠር አልቻለም። በአንዱ ብቻ ነው ጎል ያስቆጠረው። እሱም በ2019-20 አስቶን ቪላ ላይ ነበር 2 ጎል ያስቆጠረ። ከዛ ውጪ በ7 የፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ጎል ማስቆጠር አልቻለም። ይሁንና ሃሪ ኬን ሳውዝሃምፕተን ላይ ያለው ሪከርድ ጥሩ የሚባል ነው። በ14 ጨዋታዎች 11 ጎሎችን ማስቆጠር ችሏል። ሳውዝሃምፕተኖች በአሰልጣኝ ራፍ ሐሰን ሆትል መሰልጠን ከጀመሩ በኋላ ባለፉት 3 የፕሪሚየር ሊግ ጨዋታ የመክፈቻ ጨዋታዎች ላይ በ3ቱም የመክፈቻ ጨዋታዎች ተሸንፈዋል። የመክፈቻውን ጨዋታ ከሜዳቸው ውጪ ማሸነፍ የቻሉት በ2013 ነበረ። በጊዜውም ዌስት ብሮሚች አልቢዮንን 1-0 አሸንፈዋል። ሳውዝሃምፕተኖች ካለፉት 12 የፕሪሚየር ሊግ ጨዋታዎች ውስጥ ማሸነፍ የቻሉት አንዱን ብቻ ነው። ከዛ በተረፈ 2 ጊዜ አቻ ወጥተው 9 ጊዜ ደግሞ ተሸንፈዋል። እንዲሁም ያለፉትን የመጨረሻ 4 የፕሪሚየር ሊግ ጨዋታዎች በተከታታይ ተሸንፎ ነበረ ያለፈውን የፕሪሚየር ሊግ ውድድር ያጠናቀቁት። ሳውዝሃምፕተኖች በለንደን ከተማ ካደረጉት ያለፉት 3 የፕሪሚየር ሊግ ጨዋታዎች ውስጥ 2 ማሸነፍ ችለዋል፣ አንዱን ደግሞ ተሸንፈዋል። ከዛም በፊት ግን በ19 ጨዋታዎች ነበረ 2 ጨዋታ ማሸነፍ የቻሉት። ከዛ ውጪ 6 ጊዜ አቻ ወጥተው 11 ጊዜ ተሸንፈዋል። የሳውዝሃምፕተኑ አምበል ጄምስ ዎርድ ፕሮስ ባለፈው የውድድር ዓመት ካስቆጠራቸው 10 የፕሪሚየር ሊግ ጎሎች ውስጥ 9 ማስቆጠር የቻለው ከሜዳው ውጪ ነበረ። ከሜዳው ውጪ በርካታ ጎልን በማስቆጠር እየመራ የሚገኘው ሙሐመድ ሳላ ነው። ሙሐመድ ሳላ 11 ጎሎችን ማስቆጠር ችሏል። ቀጣዩ ደግሞ የኤቨርተንና የቼልሲ ጨዋታ ነው። ምሽት 1:30 ላይ የሚደረግ ሲሆን የኤቨርተኑ የፊት መስመር አጥቂ ዶሚኒክ አልበርት ሉዊን በጉዳት ምክንያት ከዚህ ጨዋታ ውጪ እንደሆነ ተረጋግጧል። እንዲሁም ሺሞስ ኮልመንም ከዚህ ጨዋታ ውጪ መሆኑ ታውቋል። ሰለሞን ሮንዶን ደግሞ ባለፈው ቀይ ካርድ በማየቱ በዚህ ጨዋታ ላይ አይሰለፍም። የሪ ሚና ግን ለዚህ ጨዋታ እንደሚደርስ ታውቋል። ቲሞ ቨርነርና አርማንዶ ብሮሃ ግን በኋላ ምርመራ
እንደሚደረግላቸው የተገለጸ ሲሆን ምናልባትም እነዚህ ተጫዋቾች መሰለፍ ጉዳይ አጠራጣሪ ነው። ራሂም ስተርሊንግ እና ካሊዱ ኩሊባሊ ግን ለቼልሲ የመጀመሪያቸውን የፕሪሚየር ሊግ ጨዋታ የሚያደርጉ ይሆናል። ኤቨርቶኖች ከቼልሲ ጋር ያደረጉትን ያለፉትን 4 የሜዳቸው ጨዋታ ማሸነፍ ችለዋል። ከዚህም በፊት በተከታታይ ቼልሲን በሜዳቸው ማሸነፍ የቻሉት ከ1923 እስከ 1935 ነበረ። በዚህን ጊዜ ለ7 ተከታታይ አመት በሜዳቸው ያደረጉትን ሁሉንም ጨዋታ ኤቨርተኖች ቼልሲን ማሸነፍ ችለዋል። ኤቨርተኖች ቼልሲን ሲያሸነፉ 4 የተለያዩ አሰልጣኞች ነበሩ ኤቨርተንን ሲያሰለጥኑ የነበሩት። የመጀመሪያው ማርኮ ሲልቫ ነው። ከዛም ደንከን ፈርጉሰን፣ እንዲሁም ካርሎ አንቸሎቲ እና ፍራንክ ላምፓርድ ናቸው። 4ቱም አሰልጣኞች አንዳንድ ጊዜ ቼልሲን በሜዳቸው አግኝተው ሁሉንም ጨዋታ ማሸነፍ ችለዋል። ቼልሲዎች ከሜዳቸው ውጪ 4 ተከታታይ ጨዋታን የተሸነፉት በኤቨርተን ብቻ ነው። አሁን በፕሪሚየር ሊግ ውስጥ ካሉ ክለቦች ውስጥ ቼልሲ 4 ተከታታይ ከሜዳ ውጪ ያደረገውን ጨዋታ የተሸነፈው በኤቨርተን ብቻ ነው። እንዲሁም ቼልሲዎች በጉዲሰን ፓርክ በኤቨርተኑ ሜዳ ማለት ነው ካደረጉት 14 ጨዋታዎች ውስጥ ማሸነፍ የቻሉት 3ቱን ሲሆን 9 ጊዜ ተሸንፈው 2 ጊዜ ደግሞ አቻ መውጣት ችለዋል። ኤቨርተኖች ባለፈው የውድድር ዓመት መጨረሻ ላይ ማግኘት ከሚገባቸው 18 ነጥብ ውስጥ 10 ነጥብ በማግኘት ነበረ በስተመጨረሻም በፕሪሚየር ሊጉ መቆየት የቻሉት። ከመጨረሻው 6 ጨዋታ ውስጥ 10 ነጥብ በማግኘት ነበረ ኤቨርተኖች በሜዳ በፕሪሚየር ሊጉ መቆየት የቻሉት። ታዲያ ሪከርዳቸውን እንዲጠብቁ አድርጓቸዋል። በዚህም መሰረት ኤቨርተን ለ69ኛ ተከታታይ ዓመት በፕሪሚየር ሊጉ መቆየት ችሏል። ይህም ከ1954-55 የውድድር ጊዜ ጀምሮ ነው። ከኤቨርተን የተሻለ ውጤት ያለውና ለረጅም ጊዜ በፕሪሚየር ሊግ በመቆየት አሁን ሪከርድ ይዞ የሚገኘው አርሰናል ነው። አርሰናል ለ97 ዓመት በፕሪሚየር ሊጉ መቆየት የቻለ አሁን በፕሪሚየር ሊግ ውስጥ የሚገኝ ብቸኛው ክለብ ነው። ኤቨርተኖች ባለፈው የውድድር ዓመት ከፍተኛ የሆነ ሽንፈት በማስተናገድ በክለባቸው ታሪክ ውስጥ መጥፎ ታሪክን ነው ያስመዘገቡት። 21 ጊዜ ተሸንፈዋል። ከዛ በፊት በአንድ የውድድር ዓመት 21 ጊዜ የተሸነፉበት ጊዜ አልነበረም። እንዲሁም 66 ጎሎቹን ነበረ ያስተናገዱም። ይህም በታሪካቸው ውስጥ መጥፎ የሚባለው ታሪክ ነው። ባለፈው የውድድር ዓመት ካገኙት 39 ነጥብ ውስጥ ኤቨርተኖች 29ን ማግኘት የቻሉት በጉዲሰን ፓርክ ወይም ደግሞ በሜዳቸው ነው። ከሜዳቸው ውጭ ማግኘት የቻሉት 10 ነጥብ ብቻ ነው። ኤቨርተኖች በሜዳቸው ያደረጉትን ያለፉት 10 የፕሪሚየር ሊግ የመክፈቻ ጨዋታዎች አልተሸነፉም። 4 ጊዜ አሸንፈው 6 ጊዜ ደግሞ አቻ ወጥተዋል። ፍራንክ ላምፓርድ ዛሬ ቼልሲን የሚያሸንፍ ከሆነ ከዚህም በፊት ቼልሲን አሰልጥኖ 2 ተከታታይ ጊዜ ቼልሲን ማሸነፍ የቻለ የመጀመሪያው አሰልጣኝ ይሆናል። የኤቨርተኑ ድዋይት ማክኒል ባለፈው የውድድር ዓመት 49 ሙከራዎችን አድርጎ ጎል ሳያስቆጥር የቀረ ብቸኛ ተጫዋች ነው። 49 ሙከራ አድርጎ ያላስቆጠረ ሌላ ተጫዋች የለም። ይህ ተጫዋች ብቻ ነው 49 ሙከራዎችን አድርጎ ጎል ያላስቆጠረው። ቼልሲዎች ባለፈው የውድድር ዓመት 14 የፕሪሚየር ሊግ ጨዋታ ካደረጉ በኋላ የፕሪሚየር ሊጉን ደረጃ ሰንጠረዥ መምራት ችለው ነበረ። በዛን ጊዜ ከማንቸስተር ሲቲ በአንድ ነጥብ ይበልጡ ነበረ፣ እንዲሁም ከሊቨርፑል በሁለት ነጥብ ይበልጡ ነበረ። ነገር ግን የውድድር ዓመቱ ሲጠናቀቅ ቼልሲዎች 3ኛ ሆነው ነው የጨረሱት። በዚህም መሰረት ከሲቲ በ19 ነጥብ ርቀው እንዲሁም ከሊቨርፑል በ18 ነጥብ ርቀው ነበረ ውድድር ዓመቱን የጨረሱት። የመክፈቻ ጨዋታዎችን በማሸነፍ ቼልሲ ጥሩ የሚባል ሪከርድ አለው። ባለፉት 19 የውድድር ዓመታት ቼልሲዎች የመክፈቻ ጨዋታዎችን ማሸነፍ ችለዋል። ቼልሲዎች በቶማስ ቱሄል ስር መሰልጠን ከጀመሩ በኋላ ካለፉት 28 ከሜዳቸው ውጪ ካደረጉት ጨዋታዎች ውስጥ የተሸነፉት 4ቱን ብቻ ነው። ከዛ ውጪ 18 ጊዜ አሸንፈው 6 ጊዜ ደግሞ አቻ መውጣት ችለዋል። ለመጨረሻ ጊዜ ደግሞ የተሸነፉት በዛሬው ተጋጣሚያቸው ኤቨርተን ነበር። ጉዲሰን ፓርክ ቼልሲ ባለፈው የውድድር ዓመት ከተሸነፈባቸው 3 ሜዳዎች ውስጥ አንዱ ነው። ቼልሲዎች ባለፈው የውድድር ዓመት ከሜዳቸው ውጪ የተሸነፉት 3 ጊዜ ብቻ ነው። ይህም አንደኛው በጉዲሰን ፓርክ ዛሬ በሚጫወቱበት ሜዳ ሲሆን፣ አንደኛው ደግሞ በለንደን ስታዲየም ሲሆን፣ ሌላኛው ደግሞ በማንቸስተር ሲቲው ኤቲሃድ ስታዲየም ነው። እንዲሁም ቼልሲዎች ባለፈው የውድድር ዓመት 11 ጎሎችን ብቻ ነው ከሜዳቸው ውጪ ያስተናገዱት። ይህም ከማንቸስተር ሲቲ ጋር እኩል ያደርጋቸዋል። ራሂም ስተርሊንግ በመክፈቻ ጨዋታዎች ላይ ሃትሪክ ከሰሩ 10 ተጫዋቾች ውስጥ አንዱ ነው። ይህንንም በ2019-20 ከማንቸስተር ሲቲ ጋር ሆነው
ዌስትሃም ላይ ሃትሪክ ሰርቶ ነበርና ዛሬ ማልባትም ይሄንን ታሪክ ሊደግም ይችላል። እንግዲህ አድማጮች ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ ያቀረብኩላችሁ መረጃ ይሄን ይመስላል። አሁን ደግሞ ወደ ሌሎች መረጃዎች ስናልፍ በትላንትናው ዕለት በተደረገ የጀርመን ቡንደስሊጋ ባየር ሙኒክ ኢንትራክት ፍራንክፈርትን 6-1 በማሸነፍ የመጀመሪያውን ጨዋታ ጀምሯል። ለባየር ሙኒክ ጆሹዋ ኪሚች፣ ፓቫርድ፣ ሳዲዮ ማኔና ሰርጅ ግናብሪ አንዳንድ ጎል ያስቆጠሩ ሲሆን ጀማል ሙሲያላ ደግሞ 2 ጎሎችን አስቆጥሯል። ለኢንትራክት ፍራንክፈርት ብቸኛውን ጎል ኮሎ ሙዋኒ ነበር ያስቆጠረው። በፍሬንች ሊግ ደግሞ ሊዮን በትላንትናው ዕለት በሜዳው አጃክሽዮን 2-1 በሆነ ውጤት አሸንፏል። ቴቴ የመጀመሪያውን ጎል በ12ኛው ደቂቃ ላይ ያስቆጠረ ሲሆን የቀድሞ የአርሰናል ተጫዋች አሌክዛንደር ላካዜት ደግሞ በ22ኛው ደቂቃ ላይ 2ኛውን ጎል ለሊዮን አስቆጥሯል። ይህም ታዲያ የአሌክስ ላካዜት 101ኛው የፍሬንች ሊግ ጎል ሆኖለታል። አሌክዛንደር ላካዜት ይህንን ጎል ያስቆጠረው በፍጹም ቅጣት ምት ሲሆን አጃሽዮ ጎልንም ያስቆጠረው በፍጹም ቅጣት ምት ማንጋኒ ነው። በዚህ መሰረት ሊዮኖች የመጀመሪያውን ጨዋታቸውን በድል ጀምረዋል። በትላንትናው የፍሬንች ሊግ ጨዋታ ላይ 2 ቀይ ካርዶች ታይተዋል። አንደኛው ለሊዮን የተሰጠ ሲሆን በ27ኛው ደቂቃ ነበረ ሊዮኖች ተጫዋች የወጣባቸው። እንዲሁም በእረፍት ልክ ሊጠናቀቅ ሲል የአጃክሽዮም ሐሙንማ የተሰኘው ተጫዋችን በቀይ ካርድ በሁለት ቢጫ ካርድ ከሜዳው ተሰናብቷል ማለት ነው። በዚህም መሰረት የሊዮንና የአጃክሽዮ ጨዋታ ተጠናቋል። አሁን ደግሞ ወደ ሌሎች መረጃዎች ስናልፍ በዛሬው ዕለት በርካታ ጨዋታዎች ይካሄዳሉ። በጀርመን ቡንደስሊጋ ኦግስበርግ ፍራይቡርግን ያስተናግዳል። እንዲሁም ቦቸም ሜንዝን ያስተናግዳል። ቦሩሺያ ሞንችግላድባክ እና ሆፌንሄምም ይጫወታሉ። ዩኒየን በርሊን ሄርታ በርሊንን በሜዳው ያስተናግዳል። ወልፍስበርግ ቨርደር ብሬመንን የሚያስተናግድ ሲሆን ምሽት 1 ሰዓት ከ30 ላይ ቦሩሺያ ዶርትሙንድ ባየር ሊቨርኩሰንን ያስተናግዳል። በፍሬንች ሊግ አ ደግሞ ስትራስቦርግ ሞናኮን የሚያስተናግድ ሲሆን ፓሪስ ሳን ዠርማን ወደ ክሌርመንት ፉት በማምራት ያቀናል። እነዚህ የፍሬንች ሊግ ጨዋታዎች ናቸው። እንግዲህ አድማጮች ዛሬ የሚደረጉ በርካታ የፕሪሚየር ሊግ እንዲሁም የቡንደስሊጋ እና የሊግ አ ጨዋታውን እንድትከታተሉ የጋበዝን የዛሬውን ፕሮግራም በዚሁ እናጠናቅቃለን።